ሰላም የተከበራችሁ የተወደዳችሁ የርሚዜ ኢትዮጵያ ዩቲዩብ ቻናል ተመልካቾች እንኳን ደህና መጣችሁ። ይህ የምትመለከቱት አስፓልት ዳር ላይ የሚገኝ ከዚህ በፊት ቢዝነስ ሲሰራ የነበረ መጠነኛ የምግብ ሬስቶራንት አገልግሎት ስጋ ቤት አገልግሎት የሚሰጥ ልክ እንደምትመለከቱት የነበረ አሁን በጥምርት የሽያጭ ዋጋ የቀረበ የራሳችሁ ማድረግ ከፈለጋችሁ ካራቆሬ መንገድ ላይ የሚገኝ አስፓልት ዋናው አስፓልት ዳር ላይ ነው። ግንባሩ 6 ሜትር ከ50 ሳንቲ ነው። ነገር ግን እጅግ በጣም ሰፊ ነው። ከ300 ካሬ በላይ ስፋት አለው። ወደ ውስጥ ጠለቅ ይላል። ለምትፈልጉት ፋሲሊቲ ማዘጋጀት ትችላላችሁ። የምትመለከቱት ነው የሚመስለው። እናንተ እስከ መጨረሻ ድረስ ትጎበኙታላችሁ። እንደነገርኳችሁ ከ300 ካሬ በላይ ነው። እንዲሁም ከኋላው ኤክስትራ ተጨማሪ ከካርታ በላይ ተጨማሪ አለው። ነገር ግን እዚህ ውስጥ ያለው ፋሲሊቲ በፊት ምግብ ቤት ሬስቶራንት ወይም ለምግብ አገልግሎት የሚጠቀሙበት ነበረ። አሁን ራሳችሁ በምትወዱትና በምትፈልጉት መቀየር የሚያስችል ስፔስ ነው። ከኋላው የምትመለከቱትንም ሰፊ ቦታ ነው ያለው። ሰፊ ቦታ ግን መቅጠን ነው። ይቀጥናል፣ በጣም ይረዝማል። አካባቢው ይሄ ነው የሚመስለው። ለወደዳችሁ ለፈቀዳችሁ ቢዝነስ በአስፓልት ዳር እናንተ ሀሳብ ካላችሁ ይኸውን ቦታውን አምተላችኋል። ድርድር ያለው 6 ሚሊዮን ብር ነው። ከ300 ካሬ በላይ ስፋት አለው። ለሬስቶራንት ወይ ደግሞ ለምግብ ቤትና ለስጋ ቤት ሲያገለግል የነበረ ነው። በተወሰነ ጊዜ ተዘግቷል። ለዛ ነው ይሄን ይሆን እንደዚህ የሚመስለው። አሁን አገልግሎት እየሰጠ ስላልሆነ ምግብ ቤቶች ወዘተ እያያችሁበት ነው ማለት ምግብ ማብሰያዎች ወደ ታች እየወረድን ስንሄድ የምናየው ነው። እታች ደግሞ ሰፊ ስፔስ አለው። የተሸፈነው ቦታ ላይ ራሱ ወደ ታች የተወሰነ በቆሎ ምናምን የተከሉበት ቦታ አለው። ይሄ አስፓልት ዳር ነው። ምናልባት ቦታው ሲሰፋባችሁ ወይም ሲረዝምባችሁ ከአስፓልት የራቀ እንዳይመስላችሁ። ዋናው የካራቆሬ ከአየር ጤና ወደ ካራቆሬ ስትሄዱ ዋናው አስፓልት ላይ ነው የሚገኘው። ይሄን ከወደዳችሁ ከፈቀዳችሁ ስልካችን ተጠቅማችሁ አግኙን። 6 ሚሊዮን ብር ድርድር ያለው የራሳችሁን እንድታደርጉት ጋበዝናችሁ። ሰላማችሁ ይብዛ። ሰላም ሁኑ።